Podcast. ስለቷን ተሰምታ ደስታ አብዝቶ ሰጥቷት ለመንፈሷ ፎይታ ደርሳ መክፈል ባችል ምላሹ ላምላኳ ቀየውን በስሙ ነግሳ ማብላቷ የሴትነት ወጉ የልጅነት ህልሟ ሰላም ፍቅር ሆኖ ተወደጅ ቢላ ደርሳ መክፈል ባችል ምላሹ ላምላኳ ቀየውን በስሙ ደግሳ ማብላቷ ለቃሏ ታማኝ ናት ለማተቧ ዳሪ የመልካም ሁሉ ናት ሰላምን አብሳሪ አዛኝ ሰው ነው ሁሉም ክፉ የማይወጣ ክብሯን የጠበቀች ኩሩ ኢትዮጵያዊት ናት ከውቧ እመቤት ከመንደሩና ብላ ጠጣ እንጂ አላየው ስንስት የደግ እናት ልጅ መሆኔ ታውቆ አበሻነቴ እኔን አኮራኝ ሰዋየው ስናይ መልካም ሴት ስናይ የእናቴን መሳይ ደግነት አሳይ ሰዋየው ስናይ መልካም ሴት ስናይ የእናቴን መሳይ ደግነት አሳይ ስለቷን ተሰምታ ደስታ አብዝቶ ሰጥቷት ለመንፈሷ ፎይታ ደርሳ መክፈል ባችል ምላሹ ላምላኳ ቀየውን በስሙ ደግሳ ማብላቷ የሴትነት ወጉ የልጅነት ህልሟ ሰላም ፍቅር ሆኖ ተወደጅ ቢላ ደርሳ መክፈል ባችል ምላሹ ላምላኳ ቀየውን በስሙ ደግሳ ማብላቷ እንደ መስከረም አደይ ውብ ነው መላ ቃሏ ደምቃ ምታበራ ካለች በዙሪያዋ ሰው ሳት ላይ ደግነት የፍቅር መጨረሻ አሟልቴ ፈጠራት እቺን አታበሻ ከውቧ እመቤት ከመንደሩና ብላ ጠጣ እንጂ አላየው ስንስት የደግ እናት ልጅ መሆኔ ታውቆ አበሻነቴ እኔን አኮራኝ ሰዋየው ስናይ መልካም ሴት ስናይ የእናቴን መሳዬ